ዘላለም የተባረከ ይሁን። መጽሐፍ ቅዱሳችንን ሁላችንም አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 27 ጀምሮ ያለውን ሐሳብ እናነባለን። ከዛም በኋላ እግዚአብሔርን ቃል አብረን እንካፈላለን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 27 ጀምሮ እናንተ የደረሳችሁን የክፍሉን አነባለሁ። እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 27 ጀምሮ፣ እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም የአካሉ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም መምህራን፣ ቀጥሎም ታምራት አድራጊዎችን፣ የመፈወስ ስጦታዎችን ያላቸውን፣ ሌሎችን የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውንና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድበዋል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ መምህራን ናቸውን? ሁሉስ ታምራት ያደርጋሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ። ደግሞ ከሁሉ የሚበልጠውን መንገድ አሳያችኋለሁ። አሜን። ስለ ቃሉ ጌታ የተባረከ ይሁን። ዛሬ ማካፍላችሁ እንደዚህ በሚል ሐሳብ ነው፣ ከሁሉ የሚበልጥ። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 እስከ 31 መነሻ ላድርግ እንጂ የማወራው የተለያዩ ክፍሎች ሊኖሩ ይችላሉ። በዚህን ስፍራ ባነበብነው ስፍራ ላይ አንድ መንገድ አሳያችኋለሁ ብሎ ነው ጳውሎስ የሚዘግ፣ ከሁሉ የሚበልጠውን መንገድ አሳያችኋለሁ። እነዚህ ሁሉ ነገሮች በቤተ ክርስቲያን ውስጥ ያስፈልጋሉ። እነዚህ ነገሮች ለቤተ ክርስቲያን የሚያስፈልጉ ናቸው። እነዚህ ሰዎች በቤተ ክርስቲያን ውስጥ አሉ። እነዚህ ጸጋዎች በቤተ ክርስቲያን ውስጥ አሉ። እነዚህ ስጦታዎች በቤተ ክርስቲያን ውስጥ አሉ። ነገር ግን ከነዚህ ሁሉ የሚበልጥ ሌላ አለ፣ እሱን ደግሞ አሳያችኋለሁ ይላል። አሜን። ከሁሉ የሚበልጠውን መንገድ አሳያችኋለሁ አለና አቆመ። ከዛም በኋላ ምዕራፍ 13 ስትገቡ በሰዎች መላእክት ልሳን ብናገር ብሉ ካለ በኋላ ከዛ ይነግረናል፣ ፍቅር ነው ይለናል። አሜን። ስለዚህ ምንድነው ጳውሎስ እያለ ያለው? ጸጋ ቢኖራችሁ፣ ስጦታዎች ቢሰጧችሁ፣ እንደዚህ በልሳን ብትናገሩ፣ ትንቢት ብትናገሩ፣ በመላእክት ልሳን ብትናገሩ፣ ሌላ የፈለጋችሁትን ነገር ሁሉ ብታደርጉ፣ ፍቅር ግን ከሌላችሁ ምንድነው? ከንቱ ነው። ስለዚህ ከሁሉ በላይ የሆነ ስጦታ አለ። አሜን። ከሁሉ በላይ የሆነ ትንቢት ከመናገር፣ መገለጥ ከመናገር፣ ልሳን ከመናገር፣ ከየትኛውም በእግዚአብሔር ዘንድ በመንፈስ ቅዱስ ከሚሰጡ ስጦታዎች ሁሉ የበላይ የሆነ ስጦታ አለ፣ እሱም ደግሞ ፍቅር ነው። ስለዚህ ሁሉም ሰው አለ ይህንን ፍቅር ይፈልገው። አሜን። ኦኬ። ምዕራፍ 12 ቁጥር 4 ላይ እንሂድ። መንፈሳዊ ስለ መንፈሳዊ ስጦታዎች ይናገርና እንደዚህ ይላል። ቁጥር 4 ላይ እንደዚህ ይላቸዋል። ጀስት ሐሳቡን በደንብ ላሳያችሁ ስለፈለግኩ ነው። እኔ የማነበው በአዲሱ መደበኛ ትርጉም ስለሆነ ምናልባት ትንሽ የቃላት እንትን ሊኖረው ይችላል። እንደዚህ ለምዕራፍ 12 ቁጥር 4 ላይ ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። አሜን። ስጦታዎች ልዩ ልዩ ናቸው። ምክንያቱም ሁሉም ሰው ሐዋርያ ሊሆን አይችልም አለ ቅድም ባነበብነው ስፍራ ላይ። ሁሉም ሰው ነቢይ ሊሆን አይችልም። ሁሉም ሰው ፈዋሽ ሊሆን አይችልም። ሁሉም ሰው አስተማሪ መሆን አይችልም። ግን አለ ስጦታዎች ልዩ ልዩ ናቸው። ያንን ስጦታ የሚሰጠው መንፈስ ግን አንድ ነው። አሜን። ለኔ የሰጠኝን ስጦታ ለፓስተር ሌላ ስጦታ የሰጠው ከእናንተ መካከል ለአንዱ ለእያንዳንዳችን የተለያየ የመንፈስን ስጦታ የሰጠን ጸጋውን የሰጠን መንፈሱ ግን አንድ መንፈስ ቅዱስ ነው። በደንብ ስሙኝ። አንድ መንፈስ ቅዱስ ነው የሰጠን። በልሳን ለሚናገረውም ሰውዬ የልሳንን ትርጉም የሰጠው መንፈስ ቅዱስ ነው። ትንቢት ለሚናገረውም ትንቢትን የሰጠው መንፈስ ቅዱስ ነው። መገለጥ ለሚናገረው መገለጥን የሰጠው መንፈስ ቅዱስ ነው። ለሚያስተምረውም የማስተማርን ጸጋ የሰጠው መንፈስ ቅዱስ ነው። አሜን። ግን ይሄንን ሁሉ የሰጠ አንዱ መንፈስ ነው። ወረድ አለና እንደዚህ ያለ አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አገልግሎት የተለያየ ሁሉም ሰው በተለያየ አገልግሎት ያገለግላል። ሁሉም አንድ አገልግሎት ማገልገል አለበት አይባልም። አሜን። ስለዚህ ሁሉም የተለያየ አገልግሎት ያገለግላል። ነገር ግን የአገልግሎቱ ባለቤት ግን ጌታ
አንድ ነው አንድ ጌታ ነው ያለው የተለያየ አገልግሎት እናገልግል የህቶች አገልግሎት እናገልግል የወንድሞች አገልግሎት ተጀምሯል እሱን እናገልግል ሐዋርያም እንሁን ነብይም እንሁን የትኛውም አገልግሎት ይሁን በቤተ ክርስቲያን ውስጥ ያለ አገልግሎት በሙሉ አንዱ ጌታ የሰጠው አገልግሎት ነው የሰጠው አንድ ጌታ ነው እንደዚህ አለ አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን አንዱ እግዚአብሔር ነው የማስተማር ስጦታ የተሰጠው ሰውዬ የሚያስተምርበት ሲስተም ወይም ደግሞ የሚያስተምርበት የማስተማር ዘዴው ከሌላኛው አስተማሪ የማስተማር ዘዴ ይለያል ነገር ግን ልዩ ይሁን እንጂ ባለቤቱ ግን አንዱ እግዚአብሔር ነው ለሁሉም እንግዲያውስ ሁላችንም የአነጋገር ዘይቤያችን ራስ እንኳን አይገናኝም የምን አንዳንዱ ሰው ትንሽዬ ነገር ተናግሮ ማሳቅ ይችላል አንዳንዱ ሰው በጣም ብዙ ለፍልፎ ማይሳቅለትም ስለዚህ አይሄኛው የተሻለን የሚናገረው ማለት አይቻለም ግን አንዱ እግዚአብሔር ለሁሉም እንደየ የማስተማር ችሎታችን እንደየ ውስጣችን እንዳለው ብቃት ይሰጠናል የሚሰጠን ግን አንዱ እግዚአብሔር ነው የሁሉም ነገር ባለቤት እሱ እግዚአብሔር ነው ስለዚህ በመንፈስ ቅዱስ የምናገኛቸው ስጦታዎች አንዱ መንፈስ ቅዱስ የሚሰጠን ስጦታ ነው አገልግሎታችን በሙሉ ይላይ እንጂ አንዱ እግዚአብሔር የሰጠን አገልግሎት ነው እናገለግለው ስለዚህ በቤተ ክርስቲያን ውስጥ ላሳያችሁ የፈለኩት ሐሳቤ ነው በቤተ ክርስቲያን ውስጥ ሁሉም አገልግሎቶች አሉ ሁሉም ጸጋ አለ ጳውሎስ ሁለት ነገሮች ተናግሯል የኤፌሶን መልእክት ላይ ሄዳችሁ ስትመለከቱ ምዕራፍ 4 ላይ እንደዚህ አለ ወደ ሰማይ በወጣ ጊዜ ምርኮን ማረከ ከዚያም በኋላ ለቤተ ክርስቲያን ስጦታ ሰጠ አለና አንዳንዶቹን ሐዋርያት አስተማሪዎች ነቢያት እረኞች አረገና ለቤተ ክርስቲያን ወንጌላውያን አድርጎ ለቤተ ክርስቲያን ሰጠ አለ ስጦታዎች አድርጎ ሰጠ አለ ሌላኛው ኤፌሶን አንደኛ ቆሮንቶስ አሁን እያነበብንበት ባለው በአንደኛ ቆሮንቶስ ላይ ደግሞ ሲናገር ደግሞ መንፈስ ቅዱስ ለቤተ ክርስቲያን እነዚህን ስጦታዎች ሰጠ አለ ብዙ አይነት ስጦታዎች ከ13 በላይ የሆኑ ስጦታዎች ይናገርና እነዚህን ስጦታዎች ለቤተ ክርስቲያን መንፈስ ቅዱስ ሰጥቷቸዋል ይላል አሜን እዛ ጋ ኤፌሶን ላይ እነዚህን አምስቱን ኦፊሶች ብለን ብዙ ጊዜ የምናወራቸውን ነገሮች አምስቱን ኢየሱስ ክርስቶስ ወደ ላይ በወጣ ጊዜ ማረከና ምርኮን ማርኮ ለቤተ ክርስቲያን ስጦታ አድርጎ ሰጣለ ሰዎችን ነው ስጦታ የሰጠው አሜን ስጦታ ለቫላንታይን አልፏል እንጂ ለቫላንታይን ሲሰጣችሁ በውስጡ ያለው ስጦታ አታቁትም አይደል አላያችሁትም ሰርፕራይዝ ነው ከዛም በኋላ ስትከፍቱት ውስጡ ያለው ነገር ታዩታላችሁ ያ ስጦታ የማን ነው ድንጋይም ይሆን ተሰጥቷቸዋል ስጦታ ነው ስለዚህ የሆነ ቦታ ታስቀምጡታላችሁ ስጦታ ነው ተቀም ይቀመጣል ጳውሎስ ምንድን ነው ያለው ኢየሱስ ምርኮን በማረከ ጊዜ ለቤተ ክርስቲያን እነዚህን ሰዎች ስጦታ አድርጎ ሰጥቷል እነዚህ ሰዎች በቤተ ክርስቲያን ውስጥ አሉ አለ አሜን ስለዚህ በቤተ ክርስቲያን ውስጥ ፓስተሮች አሉ በቤተ ክርስቲያን ውስጥ ነቢያቶች አሉ በቤተ ክርስቲያን ውስጥ ወንጌላውያኖች አሉ በቤተ ክርስቲያን ውስጥ አስተማሪዎች አሉ በቤተ ክርስቲያን ውስጥ ሐዋርያቶች አሉ እነዚህ ጸጋዎች ሳይሆኑ ስጦታ የሆኑ ሰዎች ናቸው ስለ ሰዎች አወራ እዚህኛው ክፍል ላይ ግን የሚናገረው የሚላቸው ግን ምንድነው በመንፈስ ቅዱስ ለቤተ ክርስቲያን የተሰጡ ጸጋዎች አሉ አለ ምን ልሳን መናገር ልሳን የተናገረውን ደግሞ መተርጎም እምነት መናፍስት መለየት ትንቢት መናገር ነብይነት ሳይሆን ትንቢት መናገር ትንቢት መናገር አሁን የሚሆን ነገር ነው መንፈስ ቅዱስ አሁን ትንቢት ያናግራል ዳሴት ነብይነት አይደለም እነዚህ ነገሮች ደግሞ ለቤተ ክርስቲያን በመንፈስ ቅዱስ የተሰጡ የጸጋ ስጦታዎች ናቸው አለ አሁን ወደታች ወርዶ ምንድነው የሚላቸው ከዚህ ሁሉ ግን ከጸጋ ስጦታዎች ሁሉ ግን የሚበልጥ መንገድ አሳያችኋለሁ አለ እሱም አለ አንዳንዶቹን ሐዋርያቶች አንዳንዶቹን ነቢያቶች አረ እነዚህ ሁሉ በቤተክርስቲያን ውስጥ አሉ አለና አንግዲያውስ ሁሉ ሐዋርያቶች ናቸው ወይ ሁሉ ሐዋርያቶች መሆን አይችሉም ሁሉ ነቢያቶች ናቸው ወይ ሁሉም ነቢያቶች መሆን አይችሉም ሁሉ አስተማሪዎች ናቸው ወይ ሁሉም ማስተማር አይችሉም ነገር ግን እነዚህ ሁሉ ነገሮች የሚያስፈልጉ ጸጋዎች የሚያስፈልጉ ስጦታዎች ናቸው ከዛ ሁሉ ግን የበለጠና ቤተክርስቲያን ወይም እነዚህ በቤተክርስቲያን ውስጥ ያለን የእግዚአብሔር ልጆች የሚያስፈልገን ግን ዋነኛ ነገር አለ እሱም ደግሞ
ፍቅር ነው አለ። እሺ አንድ ሐሳብ ላሳያችሁ። ምዕራፍ 13 ቁጥር 8 ላይ ሄዱልኝ። ከላይ ቁጥር 4 ጀምሮ ፍቅር ታጋሽ ነው፣ ደግሞ ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም። ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመጻ ደስ አይሰኝም። ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል አለ። ፍቅር የሚባለው ትርጉም ይሄ ነው አለ። 8 ቁጥር ላይ እንደዚህ ይላል፣ ፍቅር ከቶ አይወድቅም። አሜን። ፍቅር ከቶ ምን አይልም? አይወድቅም። ነገር ግን ትንቢት ቢሆን ምን ይደረጋል? ይሻራል። ልሳንም ቢሆን ምን ይሆናል? ይቀራል። እውቀትም ቢሆን ይሻራል። ምክንያቱም የምናውቀው በምንድን ነው? በከፊል ነው። ፍቅር ከቶ አይወድቅም አለና ትንቢት የትንቢትን ጸጋ የምትፈልጉ ከሆነ ጥሩ ነው፣ መልካም ነው፣ በብርቱ ፈልጉ። እንዲሁም ምዕራፍ 14 ላይ ሄዳችሁ ስትመለከቱ ከሁሉ እንዲሁም ትንቢት ብትናገሩ ደስ ይለኛል ይላል። ግን አሁን እዚህ ጋር ምንድን ነው እያላቸው ያለው? ትንቢት መናገርን በብርቱ ብትፈልጉ ጥሩ ነው፣ መልካም ነገር ነው፣ ለቤተ ክርስቲያን መታነጽ ይሆናል። ነገር ግን ትንቢት ራሱ ምን ይደረጋል? ይሻራል። ትንቢት ብነግራችሁ አሁን ትንቢቱ ሲፈጸም ምን ይሆናል? ይሻራል፣ ይቀራል። በልሳን ብጸልይ ልሳኑም አንድ ቀን ይቀራል። በእውቀት ብናገር እውቀቱም አንድ ቀን ይሻራል፣ ይቀራል። ምክንያቱም በእውቀት ላይ ሌላ እውቀት ይመጣል። ስለዚህ በመጀመሪያ በኤሌመንተሪ ይማር የነበረ ልጅ ሃይ ስኩል ሲገባ የኤሌመንተሪ እውቀቱ ምን ይደረጋል? በሌላ በሃይ ስኩል እውቀት ዲቨሎፕ ይደረጋል። ስለዚህ ከዛኛው የተሻለ እውቀት ይኖረዋል። ወደ ዩኒቨርሲቲ ሲገባ ደግሞ የተሻለ እውቀት ያገኛል። ስለዚህ እውቀት በእውቀት ይሻራል፣ ትንቢትም ይሻራል ጊዜው ሲፈጸም። ነገር ግን ፍቅር አለ አይወድቅም፣ አይቀየርም። እሱ ዘላለማዊ ነው። ለምንድን ነው ያለው? እግዚአብሔር በራሱ ምንድን ነው? ፍቅር ነው። ከክርስቶስ ኢየሱስ እኛ የተማርነው አንድ ነገር ነው። ትንቢትን አይደለም የተማርነው፣ ልሳን አይደለም የተማርነው፣ የተማርነው ፍቅር ነው። አሜን። እሱ ለእኛ ያሳየን ፍቅር ነው። ኢየሱስ ክርስቶስ እንደዚህ አላለም፣ እንደኔ አስተማሪዎች ሁኑ አላለም። ነገር ግን ሲነግራቸው እናንተ የኔ መሆናችሁን በምናችሁ ያውቃሉ? በፍቅራችሁ ያውቃሉ። ልሳን ስትናገሩ አይተው ዋው፣ እነዚህ እንደ ኢየሱስ ልሳን ይናገራሉ። ትንቢት ስትናገሩ አይተው እንደ ክርስቶስ ነው ትንቢት የሚናገሩት። ትንቢታቸው አይወድቅም፣ ትንቢታቸው ውሸት አይደለም፣ ኖ አይደለም የሚሏችሁ። ሲያዩዋችሁ በእናንተ ውስጥ እኔን ማየት የሚችሉት ትንቢት ስትናገሩ አይደለም። በእናንተ ውስጥ እኔን ማየት የሚችሉት በፍቅራችሁ ብቻ ነው። ስለዚህ ፍቅር ነው መለኪያው አለ የማ የክርስቶስ ኢየሱስ ክርስቶስን ምንድን ነው ያስገደደው? መጽሐፍ ቅዱስ ሮሜ ላይ ሲናገር እንደዚህ ሁሉ በእርሱ ሆነ፣ ሁሉም በእርሱ ሆነ ይላል። እንግዲያውስ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ሊያርሱ አልሆነም። እንግዲያው ኢየሱስ ክርስቶስ የመዳናችንን ምክንያት የሆነውም እሱ ራሱ ነው። መዳን የሰጠንም እሱ ራሱ ነው። በመስቀል ላይ የተሰቀለልንም እሱ ራሱ ነው። ሌላ ነገር አልሰቀለልንም። ገብታችኋል ያልኩት? ኢየሱስ ክርስቶስ በእግዚአብሔር ሐሳብ ውስጥ ሆኖ ወደ ምድር ሲመጣ በድንግል ማርያም ተወልዶ የሰው ልጅ ሲሆን ዓላማው አንድ ነው፣ ፍቅር ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁላችንም በቃላችን የምናውቀው ጥቅስ እግዚአብሔር ዓለምን እንዲሁ ስለወደደ አይደለም የሚለው? እንዲሁ ስለወደደ የሚወደድ ነገር ሳይኖርብን ምንም የሚያስወድድ ነገር። ወገኖች አንድ ነገር ላሳያችሁ። በክርስቶስ ውስጥ ሆነን ስለተሸፈነን እንጂ ማንነታችን ፍቅር ያለው አይደለም። ግን ኢየሱስ ስለሸፈነን፣ የክርስቶስ ፍቅር ስለጋረደን፣ በክርስቶስ ፍቅር ውስጥ ስለተሸፈነን የፍቅር ሰዎች ነን። አባባሌ ግብቷቸዋል። ፍቅር ያገኘሁት እኔ የፍቅር ሰው ስለሆንኩ አይደለም። ካፈጣጠሬም የፍቅር ሰው አይደለሁም። ግን ፍቅርን ያገኘሁትና ፍቅር የሆንኩት ክርስቶስ በእኔ ውስጥ ስላለ ነው። ኢየሱስ ክርስቶስ ፍቅር ነው ብለን ስናወራ በእኛ ውስጥ ፍቅሩን ስላየን ነው። አሜን ነው። ጳውሎስ ለዚህ ነው እንደኔ ልሳን የሚናገር የለም አለ። ወደታች ወርዶ በመላእክት ልሳን እንኳን ብናገር አለ፣ ብዙ ነገር ተራሮችን እንኳን የሚነድል እምነት ቢኖረኝ አለ፣
ሁሉን ነገር ግን ባደርጋለ ሰዎች ዋው ሊሉ ይችላሉ። ባገለግሎቴ ግን ፍቅር ግን ከሌለኝ ካንቱ ነኛል። ያደረኩት ነገር ሁሉ ካንቱ ነው ፍቅር ከሌለ። በቤተ ወገኖቼ በክርስቶስ ኢየሱስ በዳኑ ሰዎች መካከል የሚደረገው የትኛውም ነገር ያለ ፍቅር ባዶ ነው። ምንም ነገር ማድረግ እንችላለን ግን ፍቅር ግን ከሌለን ካንቱ ሰዎች ነን። ስለዚህ ነው ምን አላቸው ፍቅር ከቶ አይወድቅም። ትንቢት ቢሆን ይሻራል። ልክ የዛሬ አመት ባንቺ ህይወት ላይ ይሄን አደርጋለሁ ይላል እግዚአብሔር ተብሎ ትንቢት ቢነገርሽ ልክ የዛሬ አመት ላይ ሲፈጸም ትንቢቱ ይቀራል፣ ሌላ ትንቢት እንጠብቃለን። ፍቅር የሆነው ኢየሱስ ግን የዛሬ አመት ያው እሱ ነው። እስኪ መጣም ያሱ ነው። አንድ ነገር ላሳያችሁ እንደዚህ አለ። ከዛም በኋላ ወደታች ወርዶ እንደዚህ ነው የሚላቸው፣ ትንቢት የሚናገር በከፊል ይናገራ፣ ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል። ትንቢት የሚናገረው በከፊል ነው። ለምንድን ነው በከፊል የሆነው? በቃ የሚነገረውን ነው የሚናገረው። ግን የትንቢቱ ባለቤት ሲመጣ፣ ፍጹሙ ሲመጣ ምን ያደርጋል? ትንቢቱ ይቀራል። እሺ ነገር ግን ፍጹም ይሆን ሲመጣ በከፊል የነበረው ይሻራል። ልጅ ሳለው እንደ ልጅ ቁጥር 12 ላይ እንሂድ። አሁን የምናየው በመስታወት ውስጥ እንደሚታይ በድንግዝግዝ ነው፣ በዚያን ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው፣ በዚያን ጊዜ እኔ ራሴ ሙሉ በሙሉ የታወቅኩ ያህል አውቀዋለሁ። የሚናገረው ስለ ሰማይ ነው። ግን አንድ ነገር ላሳያችሁ። አሁን የምናየው በመስታወት ውስጥ እንደሚታይ ድንግዝግዝ የሆነ ነገር ነው። አሁን በዚህ ምድር እያለን ስለ እግዚአብሔር ስለ ክርስቶስ የምናውቀው በድንግዝግዝ በመስታወት ውስጥ እንደሚታይ ነገር ነው። መስታወት ይሄ የምናያቸው እነዚህ መስታወቶች፣ ዝናብ ዘንቦ ዝናቡ ከውጭ በኩል መስታወቱን ሲመታው ከውጭ ያለውን ነገር ማየት አንችልም በደንብ። የሆነ አንዱ መኪና ሁለት ሁሉ ሆኖ ይታያል። የሆነ ሰውየው ሶስት ሆኖ ምናምን ሁሉ ታዩት ትችላላችሁ። እና ብትጠርጉትም ከውጭ ነው ያለው ስለማይጠረግ፣ ያው በዚህ በተለውሎም ያው ነው። ልክ እንደዛ ነው የምናየው። ነገር ግን አለ ፍጹሙ የሆነው ግን ሲመጣ ግን እኔ ራሴ በእሱ ምን ሆኛለሁ ታውቂያለሁ። ስለዚህ ትንቢት ምን አያደርግልኝም አያስፈልገኝም። እንግዲህ አለ አሁን ስሙኝ በደም እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከነዚህ የሚበልጠው ግን ፍቅር ነው አለ። ለምንድን ነው ፍቅር የበለጠው ብለን ስናስብ፣ እምነት ስለማናየው ነገር ተስፋ የምናደርግ ነገር ነው። እንግዲያውስ እምነታችን የሆነ ነገር ሲነገረን ስለዛ ነገር አምነን እንጠብቃለን። በቃ በእምነት በቃ ጸንተን እንጠብቃለን። ልክ ያ ነገር ግን ሲፈጸም እምነታችን ያቆማል። ምክንያቱም ያመንነውን ነገር ምን አድርገነዋል? አግኝተነዋል። ተስፋ የሚባለው ነገር ተስፋ የምናደርገው አንድ ነገር ነው። ኢየሱስን ነው ተስፋ የምናደርገው። ኢየሱስን ካየነው ተስፋችን ያበቃል። በቃ አለቀ አይደል? ጀስት አሁን የመጨረሻው ዘመን ቢሆንና ኢየሱስ ቢመጣ ተስፋው ያቆማል። ለምን ቢባል ተስፋ የሆነውን ኢየሱስን አግኝተነዋል፣ አይተነዋል። አሜን ነው። ስለዚህ ምንድን ነው ያለ? እምነትም በቃ ጀስት እምነቱ ሲፈጸም ያቆማል፣ ተስፋውም ደግሞ ክርስቶስ ሲመጣ ያቆማል። ነገር ግን አለ እዛም የሚቀጥለው ግን ፍቅር ነው አለ። ስለዚህ ፍቅር ግን መጨረሻ የለው። ለዚህ ነው ይሄን ሁሉ አሳያቸውና ነው እኔ ነግራቸዋለሁ፣ ዛሬ ፍቅር ነው የሚያስፈልጋቸው። ፍቅር ከሌለ ሁሉ ነገር ከንቱ ነው። ምክንያቱም ይዘነው የምንሻገረው ነገር ፍቅርን ነው። እምነትም እዚሁ ይቀራል፣ ተስፋም እዚሁ ይቀራል፣ ትንቢትም እዚሁ ይቀራል፣ ልሳንም እዚሁ ይቀራል፣ መገለጥም እዚሁ ይቀራል፣ ሁሉ እውቀትም እዚሁ ይቀራል፣ የትኛውም ነገር እዚሁ ምድር ላይ ይቀራል። ግን የሚያልፍ ከኛ ጋር ፍቅር ብቻ ነው። ስለዚህ አለ በዚህ ምድር ላይ ስትመላለሱ፣ በቤተ ክርስቲያኑ ስታገለግሉ፣ ስትኖሩ አብራችሁ በፍቅር ተመላለሱ። ኢየሱስ ክርስቶስ ይዘጋልን እናንተ የኔ መሆናችሁን በፍቅራችሁ ያውቃሉ ብሎ ነው። አሜን። ፍቅር ምንድን ነው? እንግዲያው ይሄን ሁሉ ካወራን አይኖ ይገባናል ፍቅር ምን ማለት እንደሆነ። ግን ፍቅር ምንድን ነው ታዲያ ካልን፣ ፍቅር መቻል ነው። ትልቁ ነገር እኔ ዛሬ ማሳያቸው ይሄ ነው። ፍቅር መቻል ነው። እንዴት ነው የምንችለው ከተባለ የሚያስችል የእግዚአብሔር ጸጋ አለ። አንዳንድ ጊዜ ሰዎች እንደዚህ ይላሉ፣ እኔ
ከነኩኝም አልችልም ግን ስንነካ እንድንችል የሚያርግ የእግዚአብሔር መንፈስ አለ ለሆነ መስላችሁ እንደዛ አልኩት እኔ አንድ ጊዜ በጣም ብዙ ጊዜ ሆነታል ኢትዮጵያ ያለውኝ የሰፈር ፕሮግራም አለና እዛ ላይ አንድ እግዚአብሔር ሰው ሲሰብኩ እንደዚህ አለውና ፍቅር አልነበረኝም እኔም አቀው እኔ የሚገባኝ ነበር ያኔ ፍቅር ማለት በቃ እግዚአብሔር የሚሰጠው በቃ ግን እንደዚህ ፍቅር አልነበረኝም አሉ ክርስቲያኖች ይሄን ሁሉ ዘመን ያገለገልኩ ፍቅር አልነበረኝም አሉ ግን አንድ ቀን በእግዚአብሔር ፊት ተንበርክኬ ያለቀስኩ ጸለይኩ ጌታ ሆይ ፍቅርን ስጠኝ ብያለሁ እግዚአብሔር በማላቀው መንገድ ፍቅር ሰጠኝ ከዛ የምጠላቸውን ሰዎች መውደድ ጀመርኩ አሉ አይ ይሄ ነገር ለኔም ያስፈልጋል ለከዚህም ብሎ እግዚአብሔር የሚሰጠው ሳይሆን ይሄ ነገር ሪሊ በጸሎት የሚመጣ ነገር ነው ፍቅር አለ ውስጣችን ግን ያ ነገር ግን ውስጣችን ያለው ነገር ማደግ እንድችል ግን መጸለይ ያለብን ስለዚህ ሪሊ ያረኩት ነገር ነው መናገራችሁ ስንጸልይ እግዚአብሔር የሚያስችለን ነገር አለ ምንድነው የመጀመሪያው የሚያስችለን ነገር የምንጠላቸውን ነገሮች መውደድ እንድንችል ጸጋውን ያበዛልናል ኢየሱስ ክርስቶስን ምንድነው ያወረደው ቀደም ይያችኋለሁ ምንድነው ያወረደው ወደ ምድር ካላችሁ ፍቅር ነው ግን በፍቅር ወደ ምድር ወርዶ የመጨረሻው ሰዓት ላይ እንደዚህ ብሏል በትችልስ ይሄ ነገር ከኔ ምን ይበል ይለፍ ለምንድነው ያስባለው ስትሉ ዋጋው ከባድ ነው እዛ ጋር አሁን ኢየሱስ ሊከፍለው ያለው ዋጋ ይሄ በአምላክነቱ የሚከፍለው አይደለም በሰውነቱ የሚከፍለው ነው ሰውኛ ማንነቱ ነው የሚከፍለው በአምላክነቱማ ኢየሱስ ክርስቶስ መስቀል ላይ ቢሰቀል ትርጉም ባልነበረው ኢየሱስ ግን የተሰቀለው በሰውነቱ ነው ስለዚህ ያ ዋጋ አለ ያ በመስማር ሲቸነከር ያለው ፔን አለ እነዛን ሁሉ የሚችልበትን ጸጋ ነው ጌታ የለመነው ፍቅሩ ዛጋ ከብዶታል ለሰው ልጆች ሊከፍለው ያለው ፍቅር ግን አለ ብትችል ይሄን ከኔ እግዚአብሔር ዝም አለው ይላል ስለዚህ በፍቅር ዋጋ ከፈለ ክርስቶስ መስቀል ላይ እንዲከፍል ዋጋ ያን ሁሉ ዋጋ እንዲከፍል ፍቅር ካስገደደው ዛሬኛ በክርስቶስ ውስጥ ያለንኛ እጻፍ ቅዱስ ሲናገር እንደዚህ ይላል እንግዲያውስ እሱ በመድር ሳለ ዋጋ ከፍሏል መቸገረን ያቃል ስቃይን ያቃል አለ እንግዲያውስ ይሄ የሚያቆ ጌታ እናንተን በብዙ ይረዳቻል አሜን ምኑን ስለሚያቅ ችግሩን ያቃል ስደቱን ያቀዋል መከራውን ያቀዋል ሀዘኑን ያቀዋል ማልቀስን ያቃል ኢየሱስ አልቀሰው ያቃል ኢየሱስ አንብቶ ያቃል ለምንድነው ኢየሱስ ክርስቶስ ማታ ማታ በናዝሬት ተራራ ወጥቶ የሚጸልየው ከተባለ ለስነ ነገው አገልግሎቱ ነው ነገ ለእግዚአብሔር ብርታት እንዲሰጠው ጉልበት እንዲሰጠው ፍቅር እንዲሰጠው ስለዚህ ያቀዋል መከራውን ስለሚያቀው እሱ ስላለፈበት አለ ለእናንተ ደግሞ እሱ መውጣት የምትችሉበትን ጸጋ ይሰጣችኋል አለ ስለዚህ እሱ የፍቅርን ዋጋ እንደከፈለ ስለሚያውቅ ዛሬ ደግሞ ለኛ ፍቅርን እንዴት አርገን ማለፍ እንዳለብን ያሳየናል ለዚህ ነው ኢየሱስ ክርስቶስ በድፍረት አለ የኔ መሆናችሁን በፍቅራችሁ ያውቃሉ ፍቅር ዋጋ ያስከፍላል ፍቅር ትልቅ ዋጋ ያስከፍላል በየትኛውም ነገራችን አብረን ስንኖር የምንኖረው በፍቅር ነው አሜን የምንኖረው በፍቅር ነው ያለ ፍቅር መኖር አይቻልም በቃ ለዚህ ነው ጳውሎስ ሲነግራቸው የፈለጋችሁትን በሉ አለ የፈለጋችሁ በልስ የትኛውንም ነገር አድርጉ አለ ምን አይነት ትንቢት ተናጋሪዎችም ሆኑ አለ ግን ፍቅር ከሌለ ከንቱ ነው ያ ሁሉ ነገር የተደረገው ነገር ሁሉ ባዶ ይሆናል የተጨፈረው ጭፈራ ሁሉ ባዶ ይሆናል ፍቅር ግን ከሌለ ስለዚህ የሁሉም ነገር መሰረቱ የሁሉም ነገር ማያጃው የሁሉም ነገር ማሰሪያው ፍቅር ነው ለምን ከተባለ ፍቅር ኢየሱስ ነው እንግዲያውስ ኢየሱስ ክርስቶስን የሚጠላ የለም አይደል ማንንም ሰው ኢየሱስን አይጠላ መጽሐፍ ቅዱስ ሲናገር መንፈስ ቅዱስን የተሳደበ ብቻ አይሰረይለትም ይላል ኢብራውያን ላይ መንፈስ ቅዱስን ደፍሮ የሚሳደባለው እኔ በጣም ይገረመኝ የእግዚአብሔር ቃል ነበርና እስከሚገባኝ ጊዜ ድረስ መንፈስ ቅዱስን ደፍሮ የሚሳደባለው ይብላችሁ ታስቡ ማንንም ደፍሮ አይሳደብም ማንንም እንደው በቃ በሰይጣን ክፋቱ የተያዘ ሰው እንኳን ቢሆን መንፈስ ቅዱስን አይሳደብም እግዚአብሔርን አይሳደብም ግን ቃሉ ምንድነው የሚለው ካላችሁኝ መንፈስ ቅዱስን የሚሳደብ እግዚአብሔርን የሚሳደብ ሳይሆን የሚለው እግዚአብሔርን መንፈስ ቅዱስን በሚያደርገው ነገር የሚያስቀን ነው እግዚአብሔር ይቀናል ገብታችኋል መንፈስ ቅዱስ ይቀናል መንፈስ ቅዱስን የሚያስቀና ነገር ስታደርግ እግዚአብሔርን እየተሳደብከው ነው ላነገላ ሳያችሁ ታምራ ሲደረግ አንዳንድ ሰዎች ታምራ ሲደረግ አላምንም ይላሉ ይሄማ ይሄማ የኮምፒውተር ቅንብር ነው ምናምን ይላሉ ታምራትን ማመን መቻል አለብን እግዚአብሔር ዛሬም ይሰራል አሜን
አንዳንድ ሰው አረ ነው ነው እንደዚህ አይነት አሁን እግርስ ቀጥ ሲል እግርስ ይቀጠል ሰዎች አይተው አይ ይሄማ ይሄ ምናምን እንደዚህ አይነት ነገሮች ናቸው መንፈስ ቅዱስን መሳደብ ማስቀናት የመንፈስ ቅዱስን ስራ አለመቀበል አለማመን መንፈስ ቅዱስ በዚህ ዘመን ላይ እየሰራ መንፈስ ቅዱስ አለ በማከላችን እያልን መንፈስ ቅዱስ የሚሰራው ነገር ግን ማመንስ ያቀተን እያስቀና ነው ነው ስለዚህ የእግዚአብሔር መንፈስ በቤተ ክርስቲያኖስ በኃይል እንዲሰራ በህይወታችን በእያንዳንዳችን ህይወት ዛሬ እግዚአብሔርን ከመናቀው በላይ ማወቅ ከፈለግን የሚያስፈልገን ነገር ፍቅር ነው አሜን ለብዙዎቻችን እግዚአብሔር በተለያየ አገልግሎቶች በተለያየ ጊዜና ሰዓት እግዚአብሔር ባንተ ህይወት እንደይሰራለው ባንቺ ህይወት እንደዚህ ያደርጋለው ብሎ ተናግሮናል ግን ስቲል እስከዛሬ አልወረስንም እስከዛሬ አልገባንም ወደዛ ለምን ከተባለ ዛሬ ነግራቸዋለሁ ለምን እንደሆነ መግባት ያልቻልነው ለምን እንደሆነ ያ ነገር በህይወታችን መፈጸም ያልቻለው የሆነ ቦታ ላይ ያቆመን ፍቅር የጎደለብን ነገር አለ ይሄ እኔና ይመለከተኝም ካላችሁ እሺ እኔ ግን ይመለከታችኋል ይመለከተኛል አንገላሳያችሁ ወደ ኋላ ሂዱ የሆነ በፍቅር የምታገለግሉበትን ዘመን በፍቅር የተሞላችሁበትን ዘመን አስቡትና ከዛ በኋላ ያለውን እድሜያችሁን ይዩት አሁን ነገራችሁ ቆመባችሁ ከሆነ እንግዲያው በ2014 የቆመባችሁ ሰዎች ካላችሁ 2014 ላይ ናችሁ ያላችሁ እስካሁን ድረስ እኛ 2017 ገብተናል አንተ ወይ ማንቺ 2014 ላይ ቆማችኋል ፍቅር ስለጎደላችሁ መቀጠልና 2017 መግባት የተነገረልህን ነገር መውረስ የተነገረልሽን ነገር መውረስ ከተፈለገ ዛሬ የፍቅር ህይወት እንድንመላለስ ጌታ ይፈልጋል ፍቅር የሚባለው ነገር ይሄ ዓለም እንደሚለው ስጠኝና ልስጥህ አይደለም በእግዚአብሔር ቤት ውስጥ ስጠኝ የለም መስጠት ብቻ ነው ያለው አሜን መስጠት ብቻ ነው ያለው ፍቅር የሚባለው ነገር ይሄ ኢየሱስ ክርስቶስ አንድ ጊዜ ሲነግራቸው እንደዚህ አለ ወደ ግብዣ ወይም ደግሞ ወደ አንተ ግብዣ ሰጠራቸው ደሆችን ጥራ አለ ምክንያቱም እነሱ ነገም አይመለሱልህም የሚመለሱት ነገር የላቸውም ስለዚህ አለ በሰማያት ያንን ትቀበላለህ አለ በጥፍ ትቀበለዋለህ ነገር ግን ሀብታምና ያላቸውን ከጠራህ እነሱ ስላላቸው ነገ ይመለሱልሃል እሱ ፍቅር አይደለም የምታደርገውን ነገር የማደርገውን ነገር የምታደርገውን ነገር ነገ እንደሚመለስልሽ ያሰብሽ ወር ያሰብክ የምታረከውን እሱ ፍቅር አይደለም ፍቅር ይመለስም አይመለስም አንተ ግን ደስ ብሎ የምታረገው ነገር ነው ስለዚህ ፍቅር ይስጠኝና ሰጣለሁ አይባልም ፍቅር መስጠት ብቻ ነው ይውደደኝና አንዴ እኔ ይሄን ሁሉ ዘመን ወደድኩት እሱ ግን አይወደኝም አይባልም ፍቅር አሁንም መውደድ ነው እሱ ይጥላ እሷ ተጥላ አትስማማ ካንተ ጋር አሁንም ግን ፍቅር ግን ይቀጥላል ስለዚህ ፍቅር ማለት መቆሚያ የሌለው ነገር ነው መውደድ ካቃተን ሳምዌር የሆነ የተበላሸ ነገር አለ ስለዚህ የተበላሸው ነገራችን ሊስተካከል ያስፈልጋል ቤተክርስቲያን የምታድገው በቤተክርስቲያን ውስጥ ያለ ነው እኛ በፍቅር ስንኖር ነው ያለ ፍቅር ምንም ነገር ማድረግ አይቻለም ያለ ፍቅር የምንሰብከው ወንጌል ትርጉም የለውም ፍቅር ከሌለኝ ለእናንተ እኔ የምናገረው ወንጌል ልባችሁ ውስጥ አይገባም ለጊዜው ስሜት ልትደነቁ ትችላላችሁ ከየት ከየት ነው እነዚህ ቃላቶች የሚያመጡት ልትሉ ትችላላችሁ ግን ልባችሁ ውስጥ አይገባም ምክንያቱም የፍቅር ሰው አይደለሁ የፍቅር ሰው ከሆንኩ ግን የምናገረው ነገር ወደ ልባችሁ ይገባል ምንም ልበላችሁ ልገስጻችሁ ምንም ልበላችሁ ልባችሁ ይቀበለዋል ለምን የፍቅር ሰው ነኝ ስለዚህ ሁላችንም የሚያስፈልገን ነገር እግዚአብሔር በእኛ ህይወት ውስጥ እንዲሰራ የተናገረን ነገር እንዲሰራልን እንዲያደርግልን እንዲያከናውልን ከፈለግን ዛሬ በፍቅር ልንመላለስ ያስፈልገናል ፍቅር ትርጉም የለውም ለዚህ ነው ወገኖቼ ቃል መደጋግምላችሁ ፍቅር ትርጉም የለውም ፍቅር እንዲህ ነው አይባልም ፍቅር እንደዚያ ነው አይባልም ፍቅር ካልኩሌሽን የለውም በቃ ፍቅር ማለት አንድ ነገር ነው መስጠት ነው ብያችኋለሁ ቅድም በቃ just መውደድ ነው አሜን እንጸልያለን